ለኢትዮጵያ አርሶ አደሮች ራስ ምታት የሆነው ዘንድሮ በሶስት እጥፍ በጨመረው የማዳበሪያ ዋጋ ምክንያት በመጪው ዓመት ልንራብ እንችላለን የሚል ስጋት አድሮብናል ይላሉ ቢቢሲ ያነጋገራቸው በኦሮሚያ ክልል አርሲ ዞን የሚገኙ አርሶ አደር አቡ ማሞና አርሶ አደር ገበየሁ ሙኩዩ። ባለፈው ዓመት በዝናብ እጥረት ምክንያት ምርት እንደተበላሸባቸው የሚናገሩት አርሶ አደሮቹ ዘንድሮም በጊዜ ወደ ግብርና እንገባለን ብለው ቢያስቡም ላለፉት 8 ወራት ዝናብ ባለመዝነቡ ስጋት ውስጥ ወድቀናል ብለዋል። በዚህ ዓመት ባጋጠመው ድርቅ ምክንያት የአካባቢው ነዋሪዎች ከብቶቻቸው ማለቃቸው የሚናገሩት አርሶ አደሮቹ ሽጠን ማዳበሪያ የምንገዛበት እንኳ የለንም ሲሉ የችግራቸው ተደራራቢነት ለቢቢሲ ገልጸዋል። ከዚህ በፊት አንድ ኩንታል ማዳበሪያ በ1600 ብር እንደነበረ የሚገልጹት አርሶ አደሮቹ ዘንድሮ ግን 5000 የኢትዮጵያ ብር መድረሱ ክፉኛ መፈተናቸው በመግለጽ አይደለም ማዳበሪያ ለመግዛት ቀለባቸውን ማሟላት እንዳቃታቸው ገልጸዋል። መጀመሪያ ላይ የአፈር ማዳበሪያ ማግኘት አስቸጋሪ እንደነበር በማንሳት አሁን ግን መንግስት ቢያቀርብላቸውም ዋጋው በጣም በመጨመሩ የተነሳ እርሳቸውም ሆነ ሌሎች የአካባቢያቸው አርሶ አደሮች ለመግዛት ከብዷቸዋል። በደላሎች የሚሸጠው ማዳበሪያም ቢሆን መንግስት ከሚያቀርበው ዋጋ እጅግ ውድ መሆኑ ጠቅሰዋል። ያለፈው ዓመት አዝመራ በዝናብ ምክንያት ችግር ውስጥ መግባታቸውን በመግለጽ በዚህ ምክንያት ከብቶቻችን ሽጠን እንኳን የምንገዛበት አቅም የለንም። አርሶ አደሮቹ በአፈር ማዳበሪያ ዋጋ ብቻ ሳይሆን ምርታቸው በዝናብ ምክንያት ከመጥፋቱ ጋር ተያይዞ ለዕለት ምግብ ጭምር መቸገራቸውን ተናግረዋል። አርሶ አደሮቹ አክለውም አሁን ባለው ሁኔታ ረሃብ ይገጥመን ይሆን የሚል ስጋት ውስጥ ገብተናል ሲሉ ስጋታቸውን ለቢቢሲ ገልጸዋል። በአካባቢያቸው ባለው የሰላም ችግር ምክንያት የዘንድሮ የማዳበሪያ ዋጋ በእንቅርት ላይ ጆሮ ደግፍ ሆኖብናል የሚሉት አርሶ አደሮቹ በአካባቢያቸው ያለው የሰላም እጦት ላይ ይህ የዋጋ ንረት ተጨምሮበት ኑሯቸውን አስቸጋሪ እንዳደረገው ለቢቢሲ ገልጸዋል። በትግራይ በሶስት እጥፍ ዋጋ ቢሆንም የአፈር ማዳበሪያ የማይገኝ በመሆኑ የትግራይ አርሶ አደሮች በከባድ ችግር ውስጥ ይገኛሉ።